ሰዓቱ ምንድነው? የመብላት ኪችን ውስጥ እንግዳለን። ያ እንዴት ነሽ? አለሁ። እንዴት ነሽ? እግዚአብሔር ይመስገን። ደህና ነሽ? ሰላም። ኮንት ለቆይ። ዛሬ በኩሽናችን ነው የተገኘነው። ፓስታ በጣም እንደምትወዳ ቃልውና ለምን ቤታችን ሁሌ መውጣት ሁሌ ወጪ ወጪ ያበዛን ስለሆነ ኩሽናችንን እንደዚህ ሞላ አድርገን ናኒ ጌቱ ደግሞ ዛሬ አብራናለች። በጣም ብዙ ስራዎች ነው እናቃቀው ማለት ነው። አንዴ በቲክቶክ በተለይ በጣም እናቀሻለን። ከዚህ በፊት በቅዳሜ ከሰዓት እዚሁ ስቱዲዮ መጥተሽ አሪፍ ነገር ሰርተሽ አቅምሰሽናል። እናመሰግናለን። ዛሬ ደግሞ ይቀጠለ ነው ማለት ነው። ክፍል ሁለት እንዴ ይደገም ነው ታዲያ? ደህና ነሽ? እንዴት ናችሁ? እንኳን ደህና መጣሽ። በድጋሚ ስለመጣሽ በጣም ደስ ብሎናል። ዛሬ ምንድን ነው የምንበላው? ሄሎ፣ ዛሬ ደግሞ በቤታችሁ በቀላሉ ልታዘጋጁት የምትችሉት ቆንጆ የፓስታ አሰራር ነው ማሳያችሁ። እንዲሁም ደግሞ ብርድም ስለሆነ ክረምትም ስለገባ ጉንፋን ብዙ ሰው እያጠቃው ስለሆነ ለሱ መድኃኒት የሚሆን እንዲሁም በቀላሉ የምንሰራው አሪፍ መጠጥ ነው ማሳያችሁ። ተቀምሱልኝ አላችሁ። በደስታ ገባችሁ። ደስ ይላሉ በጣም እንደዚህ አይነት ነገሮች አይደለ? ሶሻል ሚዲያ ብዙዎቻችን እንጠቀማለን። እቤቶንን አሁን የናኒን ቪዲዮዎች ስናያቸው በጣም ግልጽ ይሆኑ በጣም ባጭር ደቂቃ ውስጥ ብዙ ነገር ነው የምታሳየን። እሷን እየተከተሉ ለሚሰሩ ሰዎችም በጣም ደስ የሚል አሰራር ነው የምትሰራው። እና እንዴት ይጣፍጥ ነው ያልኩ አስብ ነበረ። ዛሬ ተግላጭ ተገኝታል። በቃ እንግዲህ እናያለን። ፓስታ በጣም ነው የምትወደው? አንደኛ የምትወደው ምግብ ብትባል ፓስታ? በጣም ፓስታ ያው ብዙ ሰው አይወድም ለመናገር ይከብደኛል እንጂ ፓስታ በሙዝ ነው በጣም ወጥ። በሙዝ ፓስታ በሙዝ ነው። ሶማሌ ነው ያለው። አዎ ልክ ነህ። ልጅጅጋን የተማርኩትና እንደዛ ይበላል አይደለ? ያ ታለች ማለት ዛሬ ታቋለች። አዎ አመሰግናለሁ። ውሃ ተጥዷል ለፓስታው። ሶ ፓስታ ጨው ብቻ ነው ብዙ ጊዜ የሚደረግበት አይደለ? ውሃው ላይ? አዎ። ግን ጨው በደንብ ቢደረግበት አሪፍ ነው። ዝም ብሎ ሳይሆን በደንብ እዛ ማረግ። አዎ። ፓስታው ፓስታ ፓስታ ሳይሆን የራሱ ፍሌቨር እንዲዝ ያደርግልናል። ሶ ፈላ ውሃ ላይ ጨው እናደርጋለን። ስለዚህ በኋላ ስጎ ላይ ቀነስ ማድረግ እንችላለን ማለት ይቻላል? አዎ፣ እዛ ላይ ማኔጅ ማድረግ ይቻላል። ከዛ በተጨማሪ የተለያዩ እንትኖች ቅጠሎች ለምግብነት የምንጠቀማቸው እርቦች ካሉ ጦስኝ፣ ሮዝሜሪ፣ ፍሬሽ በሶ ብላ እነሱ አብረው ሲቀቀል ፓስታው ብቻውን የራሱ አሪፍ ፍሌቨር ይሰጠዋል። ሶ ብዙ ሰው ጦስኝ ስለሚያገኝ ዛሬ ጦስኝ እናደርግበታለን እዚህ ላይ። ውሃ ላይ ምንም ነገር ሲጨመር አይቻል አቅም ነው ለመቀቀል ለመቀቀል ከጨው ውጪ። ስለዚህ አሁን ጦስኝ ጨምረናል ማለት ነው። ሌላ ጣዕም ይሰጠዋል የራሱ የሆነ ጣዕም። ከዛ ፓስታችንን እንቀቅላለን። ብዙም ብስል እንዲል አድርገን አናበስለው መጀመሪያ ላይ፣ ምክንያቱም ከሶሱ ጋር መጥበሻው ላይ ስለምናበስለው እንዳይቦካብን ማለት ነው። ትንሽ ቀረት ሲለው እናወጣለን። አዎ፣ ጥርስ ላይ ያዝ ሲያደርግ እናወጣውና መጥበሻው ላይ አድርገን ነበር የሚለው አልደንቴ። አዎ፣ እሷ ነገር ተምረን ነው አንደርስኩ ቢዚ ነው ቻፕተር ላይ አልደንቴ አልደንቴ። ያ አዎ፣ ከዛሚን አረብ ሲንካ ይሄ ነገር እንትን አለው ትርጉማለሁ። አዎ፣ ምንድን ነው? እንደውም በትክክል አልሆነልኝ። ቢኖረው በጣም ደስ ይለኛል። እንደዚህ ነው መሆን ያለበት። ሲሆን ምንድነው አሁን ዝም ብሎ ቀጥ ብሎ ቢሆን ኖሮ ቀስ እያለ ነው የሚገባው። ሶ የውስጠኛው ይበስልና ይሄኛው ይበስልልንም እኩል። ይሄ ግን እንደዚህ አድርገን ስናስገባው የመጠቅለል ነገር አለው። እንዴት ተቀለለ? እኩል ይገባል። ብገፋውም እኩል ይበስላል። እኩል ይበስላል ፓስታ። ይህንን ቤል ፔፐር የሌለው ሰው አለማድረግ ይችላል። ትንሽ ጣሙ እንትን ስለሚለው ነው። ፓፕሪካ የሚያገኙ ከሆነ ፓፕሪካ ቢጠቀሙ አሪፍ ነው። ፓፕሪካ ፓውደር ይሄ ደርቆ ስለሆነ ተፈጭቶ ስለሆነ ይተካልናል ማለት ነው። ይሄ ገበያ ላይ ትንሽ ወደድ ይላል፣ ግን በቲማቲም እና በሽንኩርት ቢሰራ ራሱ አሪፍ የሆነ ቴስት ይኖራል። ብቻውን ራሱ እዛ ኦሊቭ ኦይል እናደርጋለን። የሰንፍላወር ዘይትም ማድረግ ይቻላል፣ ችግር የለውም። ትንሽዬ የገበታ ቅቤ የሻይ ማንኪያ የሚሆን ቴስቱን አሪፍ ስለሚያደርግልኝ ማለት ነው።
ናኒ አንድ በቅርብ ጊዜ ለቀሽ ቪዲዮ አነጋጋሪ ነበር ቪዲዮ ነበር ካረሳው ዘይትን ተጠቅመሽ ነው ምንድነው ከሰል ከሰል አዎ ወጫው ከሰል አዎ ከሰል ለማቀጣጠል አሁን በእንጨት በስንጥር በጋዝ ምናምን ይደረጋል አይደል ከሱ ይልቅ ሶፍትሊ ትንሽ ዘይት ታደርጋለሽ ተጠቅምሽበት የጠበሽበት ለደፊ ያልሽው ዘይት ቢሆንም ችግር የለው ከመደፊው ተጠቅ አዎ እሱን አድርገሽ ከሰሉ ይስፈልኩሽ ነደል ሶ ሽንኩርቱን እንደፈለገ ማድረግ ይችላል የሚጠቀመው ሰው ትናንሹ መክተፍ ይችላል እንደዚህ በረጃጅሙ ማድረግ ይችላል ኢትስ ኦኬ እንደ ፕሪፈረንስ ነው ሶ ቤል ፔፐሩን እንጨምራለን ስታው ይመጣል በጣም ቀድሞ በሰለብኝ ፓስታ እኛ አንዴ ወሬጂሽ በተለይ እኔ ነኝ ፈስት ካራተ ሲለው አይደለ ፓስታ አዎ ብስል ብስል አላለም ይቀራዋል አሁን ስለዚህ ላውጣውና አሁን ምንድነው ጨምረው ቲማቲም ቶማቶ ስለዚህ በቃ እየደረሰ ነው ማለት ነው ምግባት በጣም ፈጣን ነው በጣም ፈጣን ነው ዴቃውስ ሊደርስ ቲማቲም ሳልሳ ማድረግ ይችላል እንደ ፍላጎት ካልሆነም ደግሞ እቺ ቲማቲም ውስጥን ትንሽ ሶስ እንዲሆንልን እሱን መጨመር እንችላለን አዎ እቺ በትንሹ ደቀቅ አድርጎ መጨመር ይችላል ብዙ ጊዜ እንደውም ሶስን ሰራ ይመስለኛል አድቀን ነው አይደለ ቲማቲምንም ምን መጠቀም ሽንኩርትንም መጠቀም የተለመደ ይሄ ነው ደግሞ በለጠ ፈጥነልና ሶስ ላይ ፓስታው ጫው ስላለው ብዙም አናደርግበት ግን ለቴስት ስለሚያስፈልገው ያን ያህል ስፕሪንክል እናደርግበታለን እዛ ስፓይሲ እንዲሆን የቸረከተ ሚጥሚጣ ወይም ቺሊ ፍሌክ ትንሽ የማቃጠል እንዲኖር ከዛ ትንሽ የሮዝመሪ አንድ ቆንዶ በርበሬ መቀመሞች ያለ ሌሎችን ቤታችን እንደተቀመመን ይቻላል አዎ አዛ በኋላ ፓስታችን እንመቀላቀል እዚህ በጣም እንዳይበስል የተፈለገው ፓስታ እዚህ ጋር ብሮ እንዲበስል ነው ማለት አዎ ማን ግን ከየት ነው የምታመጣቸው እነዚህ ፈጠራዎች ግን መፍጠርም ይፈልጋል ይመስለኛል ተውቀት የተደገፈ በትንሽ የተደገፈ ነገር ነበር ወይስ ደግሞ እየሰራች ራሱ እየፈጠረች እንዲሁ በቃ እሞክራለሁ ቤት ውስጥ አንዳንድ የምፈጥራቸው ነገሮች አሉ ለምሳሌ የሆነ ምግብ ለመስራት ፈልጌ የጎደለኝ ኢንግሪዲየንት ቢኖር ያንን በምን መተካት ይችላልው ወይ ደግሞ የሆነ ክሬቭ ምት አንዳንዴ የምትፈልጊው መብላት የምትፈልጊው አይነት ምግብ አለ አይደል ያን ነገር እንት ለማለት ምን ማድረግ ይችላልው ልስፈስል የሆነ አይዲያዎች ይመጡልሻል ሁሉም ሼፎች ላይ ወይ ደግሞ የምግብ ባለሙያዎች ላይ ምናየው የራሳቸው የሆነ የሚጨምሩበት ነገር አለ ምግብ በየቤታችን ምን ሰራበት አሰራራል እነሱ ደግሞ የራሳቸው የተለየ ነገር የሚያደርጉታልና ልክ እንደዛ ጅማን ፓስታን በተለያየ መልኩ እናቀዋለን በዚህ መልኩ ደግሞ ቢሞቀል ያለ ያለ ነው ምን ነገር ሆነ መሞከር ይፈልጋል ፈጠራ ይፈልጋል እና ደግሞ ቀማሽ አዎ አረፍ ቀማሽ ይፈልጋል የደረሰ ነው ፓስታችን ቀማሽ ተዘጋጀ ፓስታችን መከቸ ብዙ ሰው የፓስታውን ውሃ ይደፋዋል ግን ባይደፋ አሪፍ ነው ምክንያቱም እንደምታዩት ነጭ አይመሆን ነገር አለ ፓስታ የሚሰራው ያው ከፍርኖ ዱቄት ከተለያየ ዱቄቶች ነውና በውስጡ ስታርች አለው ሰው ቀድም በደንብ አላበሰል ነው አይደለ ስለዚህ ይሄንን ፓስታን ጨምርና እዚህ ያማሰልን እና በስሏለን ምን ያደርግልናል ሚኖረን ሶስ ወፍራምና ስሙዝ የሆነ ለስላሳ የሆነ ሶስ ቢሆን ያደርግልናል ውሃውንም ደግሞ ቀድም ጨምረንበት ስለነበረ የተለያየ ቀመሞች ማድረግንበት አዎ እነሱን አርገንበት ስለነበረ ከፓስታው ጋር አንድ ላይ ሲሆን አሪፍ የሆነ እንትን ይሰጣልና እዚህ የመኖሩ የንትኑ አዎ አሪፍ እንትን ይሰጣል ፓርስሊ ለጋርኒሽ ለማድረግ ያው ግሪን ነገር ሲጨመርበት እንትን ይላል ቫይብራንት ይሆናል ምግቡም ያምራል አይደል አብሮ ማፍሰልም ይቻላል እንደዚሁ ጥሬውንም ቢበላ ችግር የለውም ፓርስሊ ሶ ኦነስት ኦፒኒየን ደርሷል እናመሰግናለን ቆመንለታል እንግዲህ አሁን ደግሞ ሊቀመስ ለቆምነት አላማማ ወደ ኋላ እንደው እንዴ ናኒ ፓስታ ምን ይላል ሊቀመስ
ሽታው ግን የሆነ ነገር ይላል። በጣም ደስ የሚል ሽታ አለው። እስቲ ስሙን ዋናው ነገር ፓስታ ምንድን ነው? አጣቃለሁ። እህ አይመስልሽም? የማጣቃለሁ ስለጣት እንዴት ነው? በእውነት በጣም ቆንጆ ነው። በጣም ሽንኩርቱ እንደገና ደግሞ ጦሲኝ። አዎ ጦሲኝ። እስቲ ማን ነው? እስቲ አንቺ ቀመሽ። በጣም እያየች ነው እንደዚህ ድክ ያደረገ አጓጓኝ። አዎ አዎ ልክ ነው። ፓስታ ደስ የሚለው ነገር ከታች ወደ ላይ ስናነሳው ነው። እንብላ ዛሬ ረሳ ነች። አዎ እንብላ። ያስረሳ ፓስታ ማኔ እንዴት አገኘሽው? እህቴ በጣም ይጣፍጣል። መድገም ያስፈልጋል። መድገም ያስፈልጋል። ያው አንተ በሙዝ ነው የምትወደው፣ እኔ ደግሞ በሎሚ ነው ደስ የሚለኝ። እስቲ ሞክሩ። ዳር ላይ ትንሽ ላርግና። እሺ እሺ ናኒ። እሺ ስለዚህ ሶስተኛ ያልተስተገሚኝ ነው ማለት ነው። ይሄ መቅመስ ፓስታ በሎሚ ይሄ ደግሞ አዲስ ፍሌቨር ነው የሚሆነው ማለት ነው። ለመጀመሪያ ጊዜ አብሮ ማብሰልም ይቻላል ሎሚውን ጨምቆ፣ ብዙ ጣዕሙ እንዳያስታውቅ ከተፈለገ ማለት ነው። ትንሽ ጎምዘዝ የሚል አይደል? እሱ እንትን እንዲጠፋ አብሮ መብሰል ይችላል ሎሚ። ከዛ ይሄ በጣም ሎሚ ሎሚ የሚለው ይጠፋል። እኔ ፐርሰናሊ ይሄንን ጣዕም ስለምወደው ነው ከላይ እንድቀምሱት ያደረኩት። አሁን ነው ያሰብኩት። ልክ ከሰላጣ ጋር የምንበላው አይነት እሱ ቴስት ይላል አይደል? በጣም ነው የሚጣፍጠው። እናንተ እስክትበሉ ደግሞ ቅድም ሰራላችኋለሁ ያልኳችሁን መጠጡ ላዘጋጅላችሁ። ፈሽቶ ማድረግ ይቻላል። ብርቱካን ጁስ መጠቀም ይቻላል። ከተጨመቀ በቂው ነው። ስላሽ አዎ ይሆን ያህሉን ከነ ቅርፊቱ ማስተካከል ከነ ቅርፊቱ አዎ። ከዛ ውሃን ጨምርበታለን። ሻይ ማድረግም ይቻላል። የሻይ ፍሌቨር ለሚፈልግ ሰው ሻይ ማድረግ ይቻላል። ከዛ ብርቱካን ንጹሃ ቀረፋ ሄል የሚፈልጉ ካልሻል የሚደረጉ ቅመሞችን መጨመር ይቻላል። እና የናና ቅጠል እንደሰው ፍላጎት። እና አሁን እኔ የተፈጨ ቀረፋ ዝንጅብል የተፈጨውን ማድረግ ይቻላል። የተፈጨውን ማድረግ ይቻላል። የተገኘውን በቂ ነው። ማሪ ስለዚህ ወደ ሻይ የሚሄዳል ማለት ነው? አዎ ወደ ሻይ የሚሄዳል። ከዛ ስኳር መጠቀም ይቻላል፣ ማር መጠቀም ይቻላል፣ ሲራፕ ማድረግ ይቻላል። የብርቱካኑ የብቻው ጣዕም ይበቃኛል ለሚልም ደግሞ ብቻው መጠጣት ይችላል። ስለዚህ አሁን ማር ነው የምናደርገው? ሲራፕ ነው ይሄ። ሲራፕ? አዎ። ማር ብዙ ጊዜ እሳት ላይ ሲቆይ የጤና ጣዕሙን ያጣል ይባላል። ስለዚህ ከወጣ በኋላ ከላይ ማድረግ ይቻላል፣ አብሮ ከሚፈላ ማለት ነው። ስለዚህ የሚጠጣውም ደርሶ ጎሽ ምን አለው ግን ስሙን ምንድን ነው የሚባለው? እናወጣለን። ናኒ ምግብና መጠጥ ነው ዛሬ። ከእንግዲህ ሆነ እናወጣለን። ከቀመስም በኋላ ቀሰቀስ አውትሳይድ ከምናደርገው ኢንዶር ነው። ኢንዶር ሰርቪስ። እሺ እንጠጣ እስቲ። ትኩስ ነገር ደግሞ አሁን ቶሎ መጀመሪያ የታወቀኝ ስኳር አለመኖሩ አለ። አይ
ያው እንደ ፕሪፈረንስ መጨመርም ይቻላል። ሲረፕ ስለሆነ ያለው ግን ስኳር ከበዛበት ሙሉ በሙሉ ምን አጣለ? አሙን ያጣለ የብርቱካን እና ምን ጣሙ ስኳር ስኳር ነው እንጂ ምን ነው? ሌሎች ነገሮች ውስጥ እየፈለኩ ነው። ይሆን ሌላም ነገር አለው እንዴ? ሳላ እየጨመረችሁበት ምን ሲረፑ ይመስለኛል። ነው የሲረፑ የሆነ ጣዕም አለ። ግን የበለጠ ከሁሉም ነገር በላይ የሚሰማው የቀረፋውና የብርቱካኑ ቀረፋና ብርቱካን ጣዕም ነው። በጣም ደስ ይላል። እኔ ምልሽ መላጺ ትኩስ ነገር ማጣጣም ተወ እንዴ? ምግብ ላይ ብቻ የሚያጠቁ ምን ይያለ? ቀረፋው፣ ብርቱካን እና ስኳር ደግሞ አሁን ስደጋግመው የመጀመሪያ ስሜት ነው። አይደለም እና ያለው ፊል በደንብ እኔ መጣው ማለት ነው። እኛ እዚህ ትንሽ እንቆያለን። አዎ ትንሽ እችን እስክንጨርስ እንቆያለን። እና እኔ በጣም ነው እናመሰግናለን። በጣም እናመሰግናለን። መልካም እንቀጥላለን። ቅዳሜ ከሰዓት ነው። በያላችሁበት ሻይም ጎንጨት ከፓስታውም በላበላ ቀመስ ቀመስ አድርጉ። አብራችሁ እንቆይ። ስምንተኛው አመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ አመት ቅዳሜ ጁላይ 27 ዋሽንግተን ዲሲ ኮንቬንሽን ሴንተር ሞቅ ደመቅ ብሎ ይውላል። በእንድ ማድረግ ለምትፈልጉ salembi@empowercw.com ብላችሁ ኮንታክት አድርጉን። ቅዳሜ ጁላይ 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።